سلام እንዴት ናችሁ እንኳን ለዩቲዩብ ቻናሌ በሰላም መጣችሁ ዛሬ የምትወዷቸው አሪፍ አሪፍ የማይክሮሶፍት ወርድ ቲፖችን ይዤላችሁ መጥቻለሁ ከዛ በፊት ግን እኔን ስለሚያበረታታኝ እናንተን ደግሞ እንደዚህ አይነት የምለቃቸው አሪፍ አሪፍ ቪዲዮዎች እንድርሷችሁ ሰብስክራይብ በማድረግ እንጀምራለን ውይ ለካ ቻናሉ ይሄ ነው ቀጥታ ወደ ቪዲዮ በመጀመሪያ ደረጃ የማሳያችሁ ማይክሮሶፍት ወርድ ላይ አዲን የሚባል ነገር አለ ያን እንዴት እንደምትጭኑ ነው በቀላሉ አዲን ማለት ራስ ወርዱ ብቻውን ከሚሰራው ስራ በተጨማሪ የተለያዩ ኤክስቴንሽኖችን ጭናችሁ እነዚያ ኤክስቴንሽኖች ደግሞ ሌላ የተለያዩ ስራዎችን ወርዱ ላይ እንድትሰሩ የሚያስችሏችሁ ተጨማሪ ፕሮግራሞች ናቸው የተለያዩ ብራውዘሮች ኤክስቴንሽኖች እንዳሏቸው ማይክሮሶፍት ወርድም የራሱ አዲኖች አሉት ሶ አዲን እንዴት እንደምትጭኑ ላሳያችሁ እዚህ ጋር ኢንሰርት ጋር ክሊክ ታደርጋላችሁ ከዛ በኋላ እዚህ ጋር አዲን የሚል አለ እሱን ክሊክ ታደርጉና ጌት አዲንስ የሚል ነገር አለው ክሊክ ታደርጋላችሁ አሁንም ድጋሜ ልክ ስትከፍቱት እንደዚህ አይነት የኦፊስ አዲን ስቶር ነው የሚከፈትላችሁ ይሄን ነገር አክሰስ ለማድረግ የግድ ኢንተርኔት ኮኔክትድ መሆን አለባችሁ ኦፍላይን አይሰራም ከዛ በኋላ ታነቡታላችሁ እዚህ ጋር ደምታዩት ፒክሌት አለ ዊኪፒዲያ ስክሪፕትላብ በጣም በጣም ብዙ ናቸው እዚህ ጋር በካታጎሪ ተዘርዝሮላችኋል ኮሙኒኬሽን የዶክመንት ሪቪው የኢዲተር ፒክስ ኤጁኬሽን ከፈለጋችሁ የኤጁኬሽን አዲኖች እዚህ ጋር ታገኛላችሁ ለምሳሌ ይሄን ዊኪፒዲያ የሚለውን አድ ካደረጋችሁ ማይክሮሶፍት ወርድ ላይ የጻፋችሁትን ማንኛውም ቃል የዊኪፒዲያ ዲፊኒሽኑን እንድታገኙ ይረዳችኋል እዚህ ጋር አድ ትሉትና ኮንቲኒው ትሉታላችሁ ስትጭኑት እንደዚህ አይነት ፔጅ ይከፈትላችኋል ከዛ በኋላ እዚህ ጋር የምታዩዋቸውን የፈልጋችሁትን ቃል ትመርጡለታላችሁ ለምሳሌ እኔ ድሮን የሚለውን እዚህ ጋር ሴሌክት አድርጌ ንብረትለት ልክ ስመርጥለት ይሄው በራሱ እዚህ ጋር ያመጣዋል ከዛ በኋላ እዚህ ጋር የዊኪፒዲያ ዲፊኒሽኑን ያመጣልኛል ማለት ነው ከፈለኩም እዚህ ጋር ያሉትን ቃላት ምንድነው አረፍተ ነገሮች ኮፒ አድርጌ እዚህ ጋር ራሴ ወርድ ላይ አካተት እችላለሁ ማለት አዲን ራሱን የቻለ በጣም ሰፊና ብዙ ነገሮች ናቸው በጣም አሪፍ አሪፍ እና ቆንጆ ቆንጆ የሆኑ አዲኖች አሉ እነሱን ሰርች ያደርጋችሁ ማየት ቻላችሁ እኔ የተወሰኑትን እና የምጠቅሟችሁን አሳያችኋለሁ ከነዛ ውስጥ እኔ ብዙ ጊዜ የምጠቀምበት ይሄ ፒክስልስ የሚባል ነው እኔ ኦልሬዲ ስላወረድኩት ነው እናንተ ስትጭኑት ግን እንደነገርኳችሁ እዚህ ጋር ጌት አዲንስ ብላችሁ እዚህ ጋር ፒክስልስ ብላችሁ ጽፋችሁ የሚመጣላችሁን አድ ታደርጉታላችሁ ማለት ነው እኔ ኦልሬዲ ስለጫንኩት ቀጥታ ክሊክ አድርጌ ከፍቷል ከዛ ክሊክ አድርጌ ከፈት በኋላ ይሄ ምንድነው የሚያደርግልኝ ስቶክ የሆኑ ፍሪ ኢሜጆች ማለት ለምሳሌ አሁን እኔ ላይዮን ከፈለኩ እዚህ ጋር ላይዮን ብዬ ሰርች አድርጌ ኢንተር እለዋለሁ እዚህ ጋር የተለያዩ የአንበሳ ኢሜጆች ያመጣልኛል ከዛ ይሄንን ኮፒ እለዋለሁ ኮፒ ኢሜጅ እዚህ ጋር ማስገባት ከፈለኩ ኢንተር ብዬ ፔስት አደርገዋለሁ ማለት ነው ስለዚህ በቀላሉ በፊት እንደምትሰሩት የሆነ ጉግል ላይ አወርዳችሁ ከዛ በኋላ እዚህ ጋር መታችሁ ምናምን አይደለም ቀጥታ ይሄን ካወርዳችሁ የፈለጋችሁትን በዚህ መሰረት ተመረጥ ያላችሁ ፍላወር ከፈለኩ ኩዝ ጀስት ፍላወር ብዬ መጻፍ ብቻ ነው የሚጠበቅብኝ እነዛ ውስጥ ልክ መርጬ ወርዴ ላይ አስገባለሁ ማለት ነው ሌላኝ ይጥማቸዋል ብዬ ማሰበው አሪፍ አዲን ደግሞ ኩል ቡት ነው ይሄ በጣም በጣም አሪፍ ቡት ነው ዌብሳይትም አለው kulibus.com ቲክቶክ ላይ የምትከታተሉኝ ሰዎች ካላችሁ ቲክቶክ ላይ እዚህ ጋር በደንብ ሰርቼበታለሁ ጫጫኑን በተመሳሳይ ከጫናችሁት በኋላ እዚህ ጋር መጣችሁ ከነካችሁት በኋላ ላውንች ትውታላችሁ ከዛ በኋላ ያው እዚህ ጋር ይመጣላችኋል ምንድነው የሚያደርግላችሁ መስላችሁ የጻፋችሁትን ከማንኛውም ቦታ ለምሳሌ እኔ ከሆነ ቦታ ለምሳሌ እዚህ ጋር ያለውን ይሄንን እንደዚህ አድርጌ ኮፒ አድርጌ አመጣሁት ብዬ ላስብና እዚህ ጋር ፔስት አደርጋለሁ ከዛ በኋላ ያመጣሁት ራሱን ኮፒ ስለሆነ ፕላጃሪዝም ይይዝብኛል ስለዚህ ይሄንን ሴሌክት አደርግለታለሁ ልክ ሴሌክት ሳደርግለት እዚህ ጋር በራሱ ቀደም ዊኪፒዲያ አዲኑ ጋር እንዳሳየዋችሁ እዚህ ጋር በራሱ እንትን ይለዋል ከዛ በኋላ ፓራፍሬዝ እለዋለሁ ማለት ነው ልክ ፓራፍሬዝ ስለው ራሱን ወርዱን ሐሳቡ ሳይቀየር ይቀይረዋል ስለዚህ ይሄው ይሄ ይሆናል ከዛ በኋላ እዚህ ጋር መጥቼ እቺን ኮፒ ቴክስት ብዬ እዚህ ጋር ሄጄ ኮንትሮል ቪ ስለጫን በቃ ልክ ይሄ ተመሳሳይ ሐሳብ ያለው ግን የተለያየ ማለት ነው አሁን ፕላጃሪዝም ቼከር ላይ ቼክ ባደረገው 0% ነው የሚለኝ በጣም በእርግጠኝነት ስለዚህ መመረቂያ ጽሁፋችሁን ፔፐራችሁን ስትሰሩ ፕላጃሪዝም ያስቸግራችሁና ፕላጃሪዝም ቼክ ማድረግ ካለባችሁ ይሄንን መጠቀም ትችላላችሁ ማለት ነው ነገር ግን ዝም ብላችሁ ኮፒ ፔስት ያደረጋችሁ አትስሩ ለእናንተም ጥሩ አይደለም አንድ የመጨረሻ አዲ ልጨምርላችሁና ወደ ቀጣዩ ቲፕ ሄዳለሁ እሱ ምንድነው draw.io ይባላል ይሄ ደግሞ ከከፈታችሁት በኋላ እንደዚህ አይነት ነው የሚመጣላችሁ ይሄ ራሱን የቻለ በጣም ሰፊ ቱቶሪያል የሚያስፈልገው ይመስለኛል anyways ይሄንን ከመረጣችሁ በኋላ እዚህ ጋር create OneDrive file የሚለውን ክሊክ ታደርጋላችሁ ብሮዘራችሁ ይወስዳችኋል ብሮዘራችሁ ላይ ወደዚህ flow chart maker ምናምን ይወስዳችኋል ከፈለጋችሁ existing ይሄንን create new ትሉታላችሁ ከዛ ብላንክ ፔጅ አድርጋችሁ ክሬት ትሉታላችሁ ማለት ነው እንደዚህ አይነት ፔጅ ይመጣላችኋል ይሄ ደግሞ የተለያዩ ፍሎ ቻርቶችን ያለ ምንም ዋተርማርክ ይሰራላችኋል በጣም ደስ የሚል ሪስፖንሲቭ ነው እኔ ፔፐሬን የምሰራው በዚህ ነው ላሳያችሁ ፔፐሬ ጋር እጄ የሰራዋቸውን ይሄው እነዚህ አይነቶችን ኢሜጆች ልክ ይሄን ምናምን
በዚህን የሰራሁት። ብዙ ጊዜ የኮምፒውተር ሳይንስ ተማሪዎች ካላችሁ ፊዚዮ ምናም ይባላል እሱ በጣም አዛን ላይክ በጣም ኢንስቶል ለማድረግ ራሱ ያስቸግራል። ይሄንን በቀላሉ እዚህ ጋር ጭናችሁ ለጎደዚህ ወሰዳችሁ በኋላ የተለያዩ የዳታቤዝ ምናምን ሲስተሞችን ዲዛይን ማድረግ ትችላላችሁ ማለት ነው። እዚህ ጋር አጣዩ PDF ፋይሎችን ወደ Word ለመገልበጥ የተለያዩ የኦንላይን አማራጮችን ልታቆጥ ትችላላችሁ ዌብሳይቶችን ምናምን። ነገር ግን በWord እንዴት በቀላሉ እንደምትቀይሩ ላሳያችሁ። እዚህ ጋር ኢንሰርት ጋር ትገባላችሁ መጀመሪያ፣ ከዛ በኋላ እዚህ ጋር ይቺን ማለት ነው ቀስባን ተነቡና ቴክስት from file የሚለውን ክሊክ ታደርጋላችሁ። ከዛ በኋላ ልክ ኦፕን ያደርግና የሆነ የPDF ያለበትን ፋይል ትመርጡለታላችሁ። ለምሳሌ ይሄንን ከፈለኩ እዚህ ጋር ይሄን ከመረጥኩ በኋላ ኢንሰርት ልዋለሁ። ከዛ እንደ እንደ ቼክ ቦክስ ይመጣል። ይሄንን ኦኬ ትሉታላችሁ። ይሄው በቃ ይሄንን ይመስላል። ሙሉን PDF አንድም ነገር ሳይያስቀር ይሄው በዚህ መሰረት ይቀይረዋል። ስለዚህ ማንኛውም PDF ሌላ ዌብሳይት ጋር ገብታችሁ አፕሎድ አድርጋችሁ ቼንጅ አድርጋችሁ ዳውንሎድ ምናም እንደዛ ያስፈልግም። ቀጥታ ይሄንን ነክታችሁ PDFን ከመረጣችሁ በኋላ በራሱ ይቀይረዋል ማለት ነው። ሌላኛው ደግሞ በጣም ቀላል ነው። እዚህ ጋር ገረመንገዲ ነግሬያችሁ ልሂድ። በእርግጠኝነት ሁላችሁም ታቆታላችሁ። ለምሳሌ ይሄንን Word ወደ PDF መቀየር ከፈለኩ ደግሞ ሌላ ምንም ነገር ያስፈልግም። እዚህ ጋር ፋይል ጋር መጥቼ ሴቭ አስካልኩት በኋላ ፎልደሩን መርጥለታለሁ። እዚህ ጋር ስሙን ሰጥዋለሁ። ለዚህ ካልኩት በኋላ ይሄንን ሴሌክት አድርጌ PDF ለውና ሴቭ ለዋለሁ። ያ ወደ PDF ቀይሮ ፎልደር አድርጎ ይሄንን የሚመስል ፔፐር ይሰጠኛል ማለት ነው። ሶስተኛ ላይ ደርሰናል። በጣም ረጃጅም እና እንደዚህ አይነት ማትሪክስ የሆኑ ፎርሙላዎችን ፔፐራችሁ ውስጥ ለማስገባት የኢኩዌሽን ማስገቢያ አለው እንደምታቁት። ይሄ ግን ይሄ ኤዲቴብል ምናምን አይደለም። ስለዚህ ሃንድ ድሮን የሆነ ማት ኢንፑት የሚባል ነገር አለ በማውዛችሁ የምትስሉት ማለት ነው። ነገር ግን ዊንዶው 11 እንደኔ ካላችሁ ዊንዶው 11 ጋር በራሱ የለው ማት ኢንፑት ብላችሁ ሰርች ብታደርጉ የለው። ዊንዶው 10 ላይ አለ ሰርች ማድረግ ትችላላችሁ። ዊንዶው 11 ግን ለምን እንደሆነ ማት ኢንፑት የሚባል አውጥተውታል። ተመራምሬ ያገኘሁት የሆነ ፓርት ላይ ተደብቆ አግኝቼዋለሁ። እሱ ምንድነው እዚህ ጋር ትመጡና ኢኩዌሽንስ የሚለውን እዚህ ጋር ተነካላችሁ። አሁንም አንዴ ከዛ ወደታች ትመጡና እዚህ ጋር ኢንክ ኢኩዌሽን የሚላለ ይሄንን ትመርጣላችሁ። ከዛ በኋላ ይሄው ይሄን ይመስል ማት ኢንፑት ይባላል። ልክ እንደፈለጋችሁ መጻፍ ትችላላችሁ። ለምሳሌ እንደዚህ በቃ ይሄው for ምናምን ነገር to the square root ይሄው አሁን በማውዝ ነው እየጻፍኩ ያለሁት። በቃ ልክ እንደዚህ አይነት ነገር እዚህ ጋር ማስገባት ትችላላችሁ ማለት ነው። ልክ እንደዚህ ካደረጋችሁ በኋላ እዚህ ጋር insert የሚላለው insert የሚለውን ትነካላችሁ። ይሄው እዚህ ጋር ያስገባዋል ማለት ነው። ሌላኛው ደግሞ ማንኛውንም word እንዴት translate እንደምታደርጉ ላሳያችሁ። ለምሳሌ ይሄ እንግሊዘኛ ነው። ወደ አማርኛ ትራንስሌት ማድረግ ከፈለጋችሁ እንደዚህ ከመረጣችሁት በኋላ እዚህ ጋር መጣችሁ ሪቪው የሚለውን ትነካላችሁ። ከዛ ትራንስሌት የሚላለ ትራንስሌት የሚለውን ትነካላችሁ። አሁንም ትራንስሌት ሴሌክሽን እና ትራንስሌት ዶክመንት አለ። ትራንስሌት ዶክመንት ካላችሁት ሙሉ ዶክመንቱን ወደ ፈለጋችሁት ቋንቋ ይቀይረዋል። ትራንስሌት ሴሌክሽን ካላችሁት ግን የሴሌክት ያደረጋችሁትን ብቻ ነው ትራንስሌት የሚያደርግላችሁ። ሶ ይሄንን ልምረጠው። ከዛ እዚህ ጋር ይመጣልኛል እንግሊዘኛ ነው። ከዛ እዚህ ጋር የፈለጋችሁትን ትመርጣላችሁ አማርኛ አለላችሁ። ሰው አማርኛ በቃ በዚህ መሰረት ይቀይራል ማለት ነው። ከስምምነት አልጎሪዝም በስተጀርባ ያለው መሰረታዊ ሐሳብ ምናም ይላል። በጣም የሚገርም ነው በነገራችን ላይ በጣም ፐርፌክት የሚባል ነው። ትራንስሌት የሚደረገው ደግሞ ማይክሮሶፍት ያው የራሱ የትራንስሌሽን API እንዳለው ይታወቃል። እዚህ ጋር ደስ የሚለው ፓርት የትኛው ቃል የትኛው ትርጉም እንዳለው ያሳያችኋል። ለምሳሌ ቤዚክ ነው መሰረታዊ አይዲያ ሐሳብ ቢሃይንድ በስተጀርባ ያለ አንድ ባንድ ይቀይራል። ሰው ይሄኛው አንደኛው ደስ የሚል ፊቸር ነው። ምናልባት ቢዚ ሆናችሁ ሌላ ስራ እየሰራችሁ ነገር ግን ደግሞ ጎን ለጎን ማጥናት የሚኖርባችሁ ከሆነ ማይክሮሶፍት ወርድ ላይ ወርዱን እንግሊዘኛ ከሆነ በተለይ ወርዱን ያነብላችሁ ራሱ ማድረግ ትችላላችሁ። እሱን የምታደርጉት እንዴት ነው? እንደዚህ ሴሌክት አድርጋችሁ ከመረጣችሁት በኋላ እዚህ ጋር ሄዳችሁ ሪቪው የሚለው ጋር ትነኩታላችሁ። ከዛ ሪድ ላውድ የሚላለ እሱን The basic idea behind a consensus algorithm is to impose similar dynamics on each vehicle's ይሄን ሴቲንጉን ተነኩና ስፒዱ ምናምን መጨመር መቀነስ ኦር ደግሞ ሰዎቹን ብረት ትችላላችሁ። ለምሳሌ እኔ ዚራ የሚለውን አድርጌ ላምበው Have a consistent view of critical information for the coordination task. ሶ እንደዚህ አድርጋችሁ በቀላሉ ማስነበብ ትችላላችሁ። ሌላኛው ብዙ ሰው የማያውቀው አንድ የሚገርም የማይክሮሶፍት ቲፕ ደግሞ እንደዚህ ኢኳል ብላችሁ ራንድ ካረጋችሁ በኋላ እንደዚህ አድርጋችሁ ኢንተር ስትሉት ራንደም የሆነ ቴክስት ራሱ ያመጣላችኋል። በተመሳሳይ እዚህ ኳልቱ ራንድ ብላችሁ ቅንፍ ከከፈታችሁ በኋላ ለምሳሌ እዚህ ጋር 4 ብዬ ኮማ 5 ካረኩ በኋላ ኢንተር ባረገው እንዲገባችሁ ይሄንን ላጥፋው። ልክ እንደዚህ አድርጌ ኢንተር ስለው 5 ላይ ያላችሁ ባለ 4 ፓራግራፎች ያመጣልኛል። ኢንተር ስለው ይሄው የሎረም ይብሰም ይባል ነገር አለ ሜቢ ምታቁት ኖራላችሁ ሎረም
ብላችሁ እንደዚህ ያርጋችሁ በተመሳሳይ ኢንተር ካላችሁት ሎረም ኢፕሰም የሆነ የላቲንሽ የሆነ ወርድ ያመጣላችኋል እንደገና በተመሳሳይ አሁንም ሎረም ብላችሁ ፓራግራፉንና ላይኑን ወስናችሁ ኢንተር ካላችሁት እንደዚህ ያመጣላችኋል ማለት ነው። ወደ ቀጣዩ ስንሄድ በዚህ በወርዶች ወይም በሴንቴንሶች መካከል መስመር ማስመር ከፈለጋችሁ ለምሳሌ እንደዚህ ማይነስ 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 አርጌ ኢንተር ስለው እንደዚህ ቀጭን መስመር ያሰምርልኛል። እንደዚህ ደግሞ ይሄ ከታች ያለውን አንደርስኮር ነው የሚባለው እሱን ኢንተር ስለው ደግሞ ወፈር ያለ መስመር ያመጣልኛል። ከዛ እንደዚህ ሃሽ ሃሽ ካረኩ ደግሞ እንዳልተሸወዱ ግን 3 ማድረግ አለባችሁ። እንደዚህ አርጋችሁ ኢንተር ስትሉት ደግሞ እንደዚህ ዳብል ላይን እያለ ይቀጥላል። ለምሳሌ እንደዚህ ስታር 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 ሳረግ ደግሞና ኢንተር ስለው ደግሞ እንደዚህ ዶትድ የሆነ ላይን ያመጣልኛል። ከዛ ይሄ ከሆነ ደግሞ ዚግዛግ ነገር እንደዚህ ያረጋችሁ መጠቀም ትችላላችሁ። ለዛሬ የመጨረሻ ያደረኩትን ቲፕ ልንገራችሁ። የሰራችሁትን ማንኛውንም ወርድ ማንንም ሰው እንዳያየው ፓስወርድ መቆለፍ ከፈለጋችሁ እዚህ ጋር ፋይል ጋር ትገባላችሁ። ከዛ በኋላ እዚህ ጋር ኢንፎ ሚለውን ከነካችሁ በኋላ ፕሮቴክት ዶክመንት ሚለውን ነክታችሁ ኢንክሪፕት ዊዝ ፓስወርድ ሚላለ ከዛ እዚህ ጋር ሰጥታላችሁ ደስ ያላችሁን ኦኬ ትሉታላችሁ። ኬንሴል ሴቲቭ ነው እርግጠኛ መሆን አለባችሁ ስሞል ሌተር እና ካፒታል ሌተሩን ከዛ ኦኬ ካላችሁት በኋላ ፓስወርድ ኢዝ ሪኳየርድ ቱ ኦፕን ዚስ ዶክመንት ይላል። በቃ ዝጉት። ሶ አሁን ለመክፈት እየሞከርኩ ነው ፓስወርድ ይጠይቀኛል ከሌለኝ ላይክ እንዝም ብዬ ኢንተር ብዬ እንደዚህ አስገብቼ ኢንተር ብለው ፎልስ ይለኛል። ሶ መክፈት አልችልም ማለት ነው። ድጋሜ እንደዚህ ካላችሁት በኋላ ትክክለኛውን ፓስወርድ ከሰጣሁት ግን እንደዚህ አርጎ ይከፍትልኛል። ሰብስክራይብ ግን አድርጋችሁ እንዴ አርጓ